ሰላም ሰላም የዩቲዩብ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? በዛሬ ቪዲዮ ደግሞ የ10 ደቂቃ ቻሌንጅ አብረን እናደርጋለን። ቤታችንን በ10 ደቂቃ ውስጥ ምን ያህል ማጽዳት እንደምንችል ራሳችንን የምንፈትንበት ይሆናል። እንግዲህ ይሄን ልማድ እንደምትወዱት ተስፋ አረጋለሁ። አብራችሁን ቆዩ። So are you guys ready to clean up? Yeah. Okay. Set up the alarm for 10 minutes. Alexa, set the timer for 10 minutes. All right, let's do it. እንግዲህ የ10 ደቂቃ ቻሌንጅ ምንድነው? በ10 ደቂቃ ውስጥ ምን ያህል ማስተካከል እንደምንችል ራሳችንን ቻሌንጅ የምናደርግበት ነውና በጣም በሚገርማችሁ ሁኔታ 10 ደቂቃ ምን ያህል ረጅም እንደሆነና within 10 minutes ምን ያህል ነገር አኮምፕሊሽ ማድረግ እንደምንችል ራሳችሁን የምትፈትኑበትና የምታዩበት ልማድ ነው። እንግዲህ እኛ ቤት ይሄን ማድረግ ከጀመርን ትንሽ ቆየት ብለናል። አትሊስት ኤቭሪ ዴይ አንዴ እናደርገዋለን። አላርማችንን እንሞላና within 10 minutes ቤቱን ለማስተካከል ማለት ነው። እና ያው እንደምታውቁት ብዙ ጊዜ ፕሮዳክቲቭ የሆነ ነገር ስናደርግ ብዙ ይደክመናል ወይ ደግሞ ስናስበው በጣም ረጅም ሰዓት የሚወስድብን ይመስለናል እና ጥሩ ነገር ለራሳችን ለህይወታችን የሚጠቅሙ ነገሮችን ማድረግ በጣም ከባድ ሆኖ አግኝቻለሁ እኔ በራሴ። የእናንተን እንግዲህ አላቅም ኮመንት ሴክሽኑ ላይ ሼር ልታደርጉኝ ትችላላችሁ። ግን እኔ ኤክሰርሳይዝ ለማድረግ ሊሆን ይችላል ወይ ጸሎት ለማድረግ ወይ ደግሞ ለማንበብ ብቻ ፕሮዳክቲቭ የሆነ ለኔ ለራሴ የሚጠቅመኝን ነገር ለማድረግ ሳስብ በጣም ብዙ ይከብደኛል እና ሌላ ነገር ላይ ታይሜን ስፔንድ ሳረግ የማይሰማኝ ግን እንዲህ አይነት ነገሮች ለኔ የሚጠቅሙ ነገሮች ላይ ጊዜን ለማጥፋት ግን በቃ ተራራ መስሎ ነው የሚታየኝና ይሄ አላርምን ሞልቶ ማድረግ በጣም ሁሉ ነገር ስናረግ ራሱ ለምሳሌ አልጋ ማንጠፍ ሊሆን ይችላል፣ ቤታችንን ማጽዳት፣ ከዲሽ ዋሸር ራሱ እቃ ማውጣት ሊሆን ይችላል። ታይም አድርገን ራሳችንን ስናየው የሚወስደው ታይም ሊትራሊ በጣም ትንሽ ነው እና እኛም ይሄን ቻሌንጅ እንግዲህ ኤቭሪዴይ ለልጆቼም በጣም በቃ ኢኒሺዬቲቭን ወስደው እንዲያደርጉ አብረው እንዲረዱኝም የረዳኝ ነገር ነው። 10 ደቂቃ እንሞላለን። በ10 ደቂቃ ውስጥ የቤት ውስጥ የተልከሰከሰውን እቃ በየቦታው መመለስ ማለት ነው እና ልክ 10 ሚኒትሱ ሲያበቃ ሲጨርስ አላርሙ ኦፍ ይሆናል። ከዛ ያን ሰዓት እናቆማለን የቻልነውን ያህል አጽድተን ማለት ነው። እና በጣም ጠቃሚ የሆነ ልምምድ ሆኖ አግኝተነዋል። እናንተም እንግዲህ በቤታችሁ ስፔሻሊ ደግሞ ትንንሽ ልጆች ካሏችሁ እነሱም የጽዳትን ማስተካከልን ነገር እንዲለምዱት በጣም ይረዳል። እንግዲህ ይሄ ቻሌንጅ 10 ሚኒትስ መሆን የለበትም። እናንተ ለቤታችሁ እንደሚሰራው 30 ደቂቃ መሆን ይችላል፣ 5 ደቂቃም ሊሆን ይችላል። ብቻ እናንተ ስትሰሩ ሰዓቱን ታይም አድርጋችሁ ብዙ ነገር ቤት ማስተካከልን ብቻ አይደለም፣ ኤክሰርሳይዝ ማድረግ ሊሆን ይችላል፣ ማንበብ፣ መጸለይ፣ ኤኒቲንግ ብዙ ጊዜ ቻሌንጅ የሚሆኑብን ተራራ መስሎ የሚታዩንን ነገሮች ታይም አድርገን ስናደርጋቸው ምን ያህል በጣም ትንሽ ከ24 ሰዓታችን ውስጥ በጣም ጥቂቱን ሰዓት ብቻ ሊወስዱ እንደሚችሉ እንድንገነዘብ ያደርጋል። ለልጆቻችንም ደግሞ ይሄን አይነት ሩቲን ዲሲፕሊን ወይ ደግሞ ኮሚትመንትም ልትሉት ትችላላችሁ እንዲለማመዱ ከልጅነት። ያውኛ ኢትዮጵያ እንደዛ በሚፈቅድ ሁኔታ አይደለም ያደግነውና ያን ዲሲፕሊን ግን በእንደዚህ አይነት ነገር ቤታችን እንደ ቤተሰብ ማሳደጉ በጣም ጥሩ ነው እላለሁ። እና እንግዲህ ይሄን ቪዲዮ ደግሞ ከወደዳችሁት ሼር አድርጉ፣ ላይክ አድርጉ። አዲሶች ከሆናችሁ ደግሞ ሰብስክራይብ በማድረግ የዚህ ዩቲዩብ ፋሚሊ እንድትሆኑ ጥሬን አቀርባለሁ። ኔክስት ታይም በሌላ ቪዲዮ እንዳገኛችሁ። እንግዲህ ቤቴን እንደዚህ within 10 minutes ካስተካከልን በኋላ ትንሹ ልጄ ወደ ናፕ ታይሙ ስለነበረ አስተኝቼ ከዛ በኋላ ካፊ ሰርቼ ያለው ካፊ ሳይሆን አይስ ላቴ እና የአይስ ላቴውን ሬሲፒ ደግሞ እንግዲህ አብረን እናያለን።
አይስ ላቴውን ለመስራት እንግዲህ ጠንከር ያለ ቡና ያስፈልገናል። የጀበና መሆን ይችላል። እኔ በዚች ነው የምጠቀመው። ከዛ በኋላ ሄቪ ዊፕ ክሪም ያስፈልገናል። ሄቪ ዊፕ ክሪሙ እንግዲህ አጥሚት ቴክስቸር እስኪኖረው ድረስ ለ1 ደቂቃ ወይም 1.5 ሚኒት እንመታዋለን። ስኳር የሚያስፈልጋችሁ ከሆነ የምትጠቀሙ ከሆነ እንደኔ እንግዲህ የምትፈልጉትን ያህል ስኳር ታረጋላችሁ ክሬሙ ላይ ማለት ነው። እና ክሬም ሳይሆን ከክሬም ትንሽ መለስ ያለ ወፈር ያለ እስኪሆን ድረስ ትመቱታላችሁ። ከዛ በኋላ ማጋችሁን የምትጠጡበትን እቃ ታመጡና አይስ ታደርጋላችሁ። ከዛ አይሱ ላይ እንግዲህ መጀመሪያ ቡናውን እናደርጋለን። የምንፈልገውን ያህል ቡና ማለት ነው። ጠንከር ያለ ከሆነ በዛ። ከዛ ወተት እንግዲህ የምትፈልጉትን አይነት ወተት መጠቀም ትችላላችሁ። ከዛ ክሬሙን እንደ ታፕ ማድረግ ነው። በጣም የሚጣፍጥ ደስ የሚል ቴስት ያለው ላቴ ነው። እንግዲህ ሞክሩትና ለሚነው የዛሬ ቪዲዮ እንግዲህ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት እስካገኛችሁ ሰላም ሳምንት